ሰላም ጤና ይስጥልን ውድ የተከበራችሁ አድማጭ ተመልካቾቻችን ከደራ ያዩት ቻናል ቤተሰቦች እነሆ እንግዲህ ዛሬ በራያ ቆቦ ሮቢት ነው የምንገኘው። ሰላም ወይ ወይ እናቴን በይተን ወጋይ እናቴ ወለለይ ማዘር አንድ ሌትር ዘይት ስንት ገባ? ምን እናስመልክቶ ነው ግን እንደዚህ የተወደደ? በጣም ተቆጥቶ ነው የጀመረው። አየላሚቱን ግንባር አየሉ ዳርካ ከፈወን አየህ መርማይ ባገር ስኳር ሳስ እንደምንው ከፈወን ታሳውን ነው ሰባው ሰማኝ አንተ ለሳለው አልከለከልኩም አንተ ለምንድን የሆነ መከረኛ የለህም ያና ካንተ ደማቸ መንገነ እና ይበላም ገብስ የጎበዞች አገገር እና ሆኑም ሮቢት እንዲያና ሐሰነ አዘማድ የደነክ እና ንየደነክ አዘማድ የደምነክ አንተ እንደምን አለ እንደምን ካንተ አቀማው
ነገነ እና ይበላም ገብስ